ስድስተኛው የህዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን ሶስት የተለያዩ ሹመቶችን መርምሮ አጽድቋል። በምክር ቤቱ የምክትል ጠቅላይ ሚኒስትር የስራ ኃላፊነትን ጨምሮ የውጭ ጉዳይ ሚኒስትርነትና የጤና ሚኒስትርነት ሹመቶችን ያጸደቀው ጠቅላይ ሚኒስትሩ የሶስቱንም ተሿሚዎች የስራ ልምድና የትምህርት ደረጃን ለምክር ቤቱ በዝርዝር ያቀረቡ ሲሆን በቅድሚያም የቀድሞ የመረጃና ደህንነት አገልግሎት ዋና ዳይሬክተር የነበሩት አቶ ተመስገን ጥሩነህ ለምክትል ጠቅላይ ሚኒስትር ነት መታጨታቸውን ከነስራ ልምዳቸው አቅርበዋል። የመጀመሪያው ተሿሚ አቶ ተመስገን ጥሩነህ ሲሆኑ አቶ ተመስገን ጥሩነህ ላለፉት በርካታ አመታት ሀገራቸውና ህዝባቸውን በታማኝነት በትጋት ሲያገለግሉ የቆዩ ስለሆነ ያላቸውን ልምድ ተጠቅመን በምክትል ጠቅላይ ሚኒስትርነት ቢሾሙ ይበልጥ ያካበቱት ልምድና እውቀት ተጠቅመን ሀገራችንን የጀመርነውን የብልጽግና ጉዞ ለማስቀጠል እድል ስለሚያስገኝ ምክትል ጠቅላይ ሚኒስትር ሆነው እንዲሾሙ አቀርባለሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ ዝርዝር የትምህርትና የስራ ልምዳቸው የቀረበውና በውጭ ጉዳይ ሚኒስትርነት የተሾሙት አምባሳደር ታዬ አጽቀሥላሴ ናቸው። አምባሳደሩ በሀገር ውስጥም ሆነ በውጭ ሀገራት ኢትዮጵያን ወክለው ከፍተኛ የዲፕሎማሲ ስራ ሲሰሩ መቆየታቸውን ጠቅላይ ሚኒስትሩ አንስተዋል። ጤና ሚኒስትር ሆነው የተሾሙት ዶክተር መቅደስ ዳባ በተመሳሳይ በጠቅላይ ሚኒስትሩ ዝርዝር ልምዳቸው ቀርቦ ነው ሹመቱን ምክር ቤቱ ያጸደቀው። አምባሳደር ታዬ አጽቀሥላሴ ምንም እንኳን የብልጽግና ፓርቲ አባል ባይሆኑም ብልጽግና ከአባላቱ ብቻ ሳይሆን የተሻለ ሙያ ያላቸውን ሰዎች የመጠቀም አቅጣጫ ባስቀመጠው መሰረት የውጭ ጉዳይ ሚኒስትር ሆኖ ቢያገለግሉ ለሀገራቸውና ለሕዝባቸው ይበልጥ ፋይዳ ሊያስገኙ ይችላሉ የሚል እምነት ስላለ ለተከበረው ምክር ቤት አቀርባለሁ። ሶስተኛ፣ ዶክተር መቅደስ ዳባ ለጤና ሚኒስትርነት ቦታ የታጩበት ዋናው ምክንያት በሀገር ውስጥ ባካበቱት ልምድ እንዲሁም በውጭ ባላቸው ልምድ ሴክተሩ የሚፈልገውን አመራር ለመስጠት የተሻለ ብቃት እንዳላቸው 10 ከማያንሱ ሙያተኞች ተወዳድረው ብልጫ በማምጣታቸው ሲሆን ዶክተር መቅደስም የብልጽግና አባል ያልሆኑ ዋናው መስፈርቱ ጤናን ዲፕሎማሲን በሙያ መምራት ስለሚሻል በሙያ ለመምራት በፓርቲያችን ውስጥ ሳንታጠር ሀገራቸውን የሚያገለግሉ ሰዎች ካሉበት ስፍራ ብናስመጣ ይጠቅማል በሚል እምነት ሲሆን ዶክተር መቅደስ የተሻለ ደሞዝና ጥቅም ያለው ስራ ያላቸው በጄኔቫ የሚኖሩ ቢሆንም ሀገር ያቀረበላቸውን ጥሪ ተቀብለው በጤና ሚኒስትርነት ለማገልገል ፈቃደኛ ስለሆኑ የተከበረው ምክር ቤት የእነዚህን ሶስት ሙያተኞች ልምድ እና አጠቃላይ በህይወት ዘመናቸው ያስገኙትን ውጤት ታሳቢ አድርጎ የካቢኔ አባላት አድርጎ እንዲሾምልኝ በአክብሮት እጠይቃለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬው ተሿሚዎችን የመለየትና የመምረጥ ስራው በትልቅ ኃላፊነትና በሰፊ ምክክር ከስምምነት ላይ የተደረሰባቸው መሆኑን አመላክተዋል። የብልጽግና ፓርቲ አመራሮች ባደረጉት ምክክር ከተሿሚዎች ውስጥ ሁለቱ ከብልጽግና ፓርቲ አባል ውጪ እንዲሆኑ ማድረጉ ቅድሚያ ለኢትዮጵያ የተሰጠበት መሆኑን ያመላክታል ተብሏል። ይህም ልምድና እውቀት መስፈርት የተደረገበት ሹመት እንደሆነ ጠቅላይ ሚኒስትሩ አብራርተዋል። ቢያንስ ባለፉት ሶስት ወራት በዚህ ጉዳይ የብልጽግና አመራር ሲመክርበት ሲወያይበት ቆይቶ በጣም በርካታ እጩ አባላት ከታዩ በኋላ ማስቀደም ያለብን ኢትዮጵያን ነው። ከተቃዋሚ ፓርቲም ቢሆን ማንኛውም ሙያ ያለው ኢትዮጵያዊ ኢትዮጵያን ሳይሰርቅ በትጋት ለማገልገል ዝግጁ እስከሆነ ድረስ ቅድሚያ መስጠት አለብን በሚል ጥልቅ ውይይትና ምክክር ነው ወደ ምክር ቤት ያቀረብ ነው። አሁን እንደምታውቁት በካቢኔያችን ውስጥ ታይቶ በማይታወቅ ሁኔታ የፓርቲያችን አባል ያልሆኑ የሌሎች ፓርቲ አመራሮች የሆኑ አባላት በስፋት ከዚህ ቀደም ከምናውቀው ልምድ በተለየ ሁኔታ ተካተዋል። የህዝብ ተወካዮች ምክር ቤት አባላት በጠቅላይ ሚኒስትሩ የቀረቡ ተሿሚዎችና የተሰጠው ማብራሪያን ተከትሎ ሀሳብ አስተያየት ሰጥተውበታል። ሹመቱም የመንግስት ሀገርን የማስቀደም ቁርጠኝነት የሚያሳይ ነው ብለውታል። የተሿሚዎች ልምድና የትምህርት ደረጃም ቢሆን ቦታውን የሚመጥኑ እንዲሁም ሀገርን ለማገልገል ተነሳሽነት ያላቸው መሆኑን የሚያመላክት ነው ብለዋል። በአጠቃላይ ክቡር አቶ ተመስገን ጥሩነህ ደፋር፣ ቅን፣ ታማኝ፣ ዲሞክራት፣
ለሥራ የተፈጠሩ የተግባር አንበሳ ይህ ደግሞ ከተፈጠሯቸው ይመስለኛል ኢን ማይ ቪው ከተፈጠሯቸው ይመስለኛል በመሆናቸው የሾሙበት የምክትል ጠቅላይ ሚኒስትር ኃላፊነት ቦታ የሚመጥናቸው በመሆኑ የተከበረው የምክር ቤት አባላት ሹመቱን እንድናጸድቅ በታላቅ አክብሮት ጠይቃለሁ አመሰግናለሁ ቡር አምባሳደር ታዬ አጽቀሥላሴ ሀገር ወዳድ ወገን አፍቃሪ ሩሩ ለሀገራቸው ራሳቸውን የሰጡ ለዚህ ዕጩ ነው በመቅረባቸው ከሁሉ በላይ ደስተኛ ነኝ ከሶስቱ ሁለቱ ከፓርቲው ዕጩ ሆኑ የታዩበት መንገድ ደግሞ ሀገርን ያገለግላሉ ለሀገር ይጠቅማሉ ተብሎ መምጣቱ የመንግስታችንን ሀገርን የማስቀደም ቆርጠኝነት የሚያሳይ ነው የመንግስት የሥራ ኃላፊነትን በሚመለከት ተጨማሪ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገርን የሚጠቅም ከሆነ በፓርቲ ውስጥ የምንታጠርበት ምንም ምክንያት አይኖርም ብለዋል ጠቅላይ ሚኒስትሩ አክለውም ተፎካካሪ ፓርቲዎችም ሆኑ ማንኛውም ኢትዮጵያዊ ሀገርን የማገልገል መንፈስና አቅም ካለው ፓርቲው ወደፊት ማምጣትና እድል የመስጠት ተግባሩን አጠናክሮ እንደሚቀጥል አረጋግጠዋል ሀገርን በቁርጥ ቀን ያገለገሉ ዕውቀት ያላቸው ኃላፊነት ቢሰጣቸው ሊወጡ የሚችሉ ሰዎች በየትኛውም ፓርቲ ውስጥ ካሉ እንጠቀምባቸዋለን። ዋናው ጉዳይ ግለሰቦቹ ስለራሳቸው ያላቸው የተጋነነ ግምት ሳይሆን በተግባር ሥራ ውስጥ ያለፉበት ልምድና ዕውቀት ነው ወሳኝ። ሥራው ከልምድና ከዕውቀት ውጪ ሊከወን የማይችል በመሆኑ እንደዛ አይነት ብቃት ያላቸው ሰዎች በዩኒቨርሲቲ ቢኖሩ በዓለም አቀፍ ተቋማት ውስጥ ቢኖሩ በሚፎካከሩ ፓርቲዎች ውስጥ ቢኖሩ ብልጽግና ወደፊት በሚያደርጋቸው ሽግሽጎችም በዚሁ መንገድ ሞያ ብቃት ያላቸው ሀገራቸውን የሚወዱ ሰዎች እያካተተ የሁላችን መንግስት ስራውን በእውቀት በልምድ የሚሰራ መንግስት እና ውጤት የሚያስመዘግብ መንግስት ለማድረግ የጀመረውን ጥረት አጠናክሮ የሚቀጥል መሆኑን እየገለጽኩ ስልጣን በሰላማዊ መንገድ በንግግር በምክክር ብቻ የሚገኝ እንዲሆን ኢትዮጵያ ውስጥ ሁላችንም በሐላ ድርገም መስራት ይኖርብናል። የህዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባ አዳዲስ ተሿሚዎችን ሹመት ከመጽደቅ ባለፈ ለቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እስካሁን ላበረከቱት አስተዋጽኦ ሁሉ ያለውን ክብርና ምስጋና አቅርቦላቸዋል።